ክረምትና ኢትዮጵያ የደመና ስፌትና የላብ ቅኔ ናቸው። ሰማዩ ጥቁር የተቆላ ቡና መስሎ አዲስ አበባ ላይ ሲከብድ ፖሊና መገናኛ አካባቢ ያሉ ግዙፍ ህንጻዎች በጭጋግ ካባ ይሸፈናሉ። የቆርቆሮ ጣሪያዎች የጎርፍ ከበሮ ሲደልቁ የከተማዋ የልብ ትርታ ይፋጠናል። አስፋልቱ የሰማዩን ቁጣ እያንጸባረቀ እንደ መስታወት ያበራል። እግረኛው ጃንጥላውን ከፊት ለፊቱ ተግኖ ከነፋስና ከውሽንፍሩ ጋር ግብግብ ገጥሟል። ታክሲ ተጠቃሚው ጭቃና ግፊያውን ተቋቁሞ ወደ መኪናው ለመጋፋት ይተማል። በዚህ ቅጽበት ከተማዋ የራሷን የውሃ ላይ ትርኢት ትፈጥራለች። እያንዳንዱ የዝናብ ጠብታ የራሱ የሆነ የረጅም ጉዞ ታሪክ አለው። የመንገድ ዳር ዛፎች በዝናብ ታጥበው አረንጓዴነታቸውን ያድሳሉ። መኪኖች በአስፋልቱ ላይ በኃይል እየበረሩ የጎርፍ ውሃውን እግረኛው ላይ ይረጩታል። ሰራተኛው ልብሱ እንዳይበላሽ እየተጠነቀቀ በየጥላው ስር ተጠግቶ የዝናቡን ማብቃት ይጠባበቃል። በዚህ ግርግር መሃል ኪስ አውላቂዎችም የሰውን መደናገጥና መቻኮል አይተው እጃቸውን ወደ ኪስ ይሰዳሉ። የከተማዋ ታክሲዎች በጭጋግ መካከል እንደ ምስጢራዊ መብራቶች ይበራሉ። ይህ የጭቃ ማዕበል ግን ለአንዱ ስጋት ለሌላው የኑሮ ዋስትና ነው። ዝናቡ ሲከፋ በየበረንዳው ስር የእንጨት ሳጥኖቻቸውን ያዘጋጁ የሊስትሮች ገበያም ይደራል። እያንዳንዱ እግረኛ የጭቃውን እድፍ ለማስለቀቅ በሊስትሮ ሳጥን ላይ እግሩን ሲሰቅል የሊስትሮ እጆች እንደ ማሽን ይፈጥናሉ። ብሩሹ ከአስፋልቱ ውሃና ከጭቃው ጋር እየተጋጨ ሳጥኑ ላይ የሚፈጥረው ድምጽ የክረምቱ የከተማ ሙዚቃ ነው። ጭቃው ለሰው ልጅ ኑሮ መሸማቀቅ፣ ለነዚህ ብርድ ለማይበግራቸው ታጋይ ለፍቶ አደሮች ግን ታላቅ በረከት ነው። ከየመንገዱ ዳር የሚወጣው የተጠበሰና የተቀቀለ በቆሎ ጠረን ከአየሩ ቅዝቃዜ ጋር ይደበላለቃል። የከሰል ፍም ላይ የሚበስለው ድንች ሽታም ረሃብን ይቀሰቅሳል። ከየካፌው ደጃፍ የሚወጣው የሞቀ ሻይና ማኪያቶ መዓዛ ሰውን ይጋብዛል። ትኩስ ጮርናቄና ሳምቡሳ በየሻይ ቤቱ መስኮት በኩል እንፋሎታቸውን እየረጩ የእግረኛውን አይን ይስባሉ። ይህ የክረምት ምግብ አዲስ አበቤ የከተማዋን ቅዝቃዜ የሚከላከልበት ትልቁ ጋሻ ነው። ከተማዋን ጥለህ ወደ ገጠር በወጣህ ቁጥር ግን የአስፋልት ጩኸቱ እየቀነሰ እርጥቡ አፈርና የምድር እውነተኛ ጠረን ነፍስ በሰላም መሙላት ይጀምራል። ይህ ጉዞ ተራ የቦታ ሽግግር ሳይሆን ሰውን ከሰው የሚያገናኝ ጥልቅ የፍቅርና የህይወት መስመር መዘርጊያ ነው። በእንጨት መስበሪያ ጫካዎች ውስጥ የለመለሙ ቅጠሎች የዝናብ ጠብታዎችን እየተቀበሉ በዝምታ ይውጠነጠናሉ። የጫካው ጥልቅ ጸጥታ በነፋስ ሽውሽውታና በዱር አዕዋፋት ዜማ ተሰብሮ አዲስ ምዕራፍ ይወለዳል። እዚህ ጫካ ውስጥ ቅዝቃዜው የራሱ የሆነ የብቻነትና የህይወት ሚስጥር አለው። የዛፎቹ ግንድ በርጥበት እየረካ ወደ ውስጥ የከርሰ ምድር ህይወት ጭማቂን ያንቀሳቅሳል። ከተማውንና ሌላውን ዓለም ጥለው ለረፍት የመጡ ወጣቶች በዚህ ጫካ ውስጥ እንጨት እየሰበሩና በነፋሱ ቅዝቃዜ እየተሸነፉ እርስ በርስ ይተያያሉ። እዚያ የከተማው ውበት ጠፍቶ እውነተኛ የልብ ትስስር ይወለዳል።